ቲቶ መጽሐፍ ምዕራፍ 2 ቁጥር 11 ን አብረን እናነብና ከዛ በኋላ አብረን እንጸልያለን። ድነት የሚገኝበት የእግዚአብሔር ጸጋ ለሰዎች ሁሉ ተገልጧል። ይህም ጸጋ በኃጢአት መኖርና ዓለማዊ ምኞትን ክደን በአሁኑ ዘመን ራሳችንን በመግዛት በጽድቅ በእውነተኛ መንፈሳዊ ህይወት እንድንኖር ያስተምረናል። ይህም የተባረከ ተስፋችን የሆነውን የታላቁ የአምላካችንንና የአዳኛችንን ኢየሱስ ክርስቶስን ክብር መገለጥ በመጠባበቅ ነው። አሜን። በዘመን መካከል በተለይ ከዘፍጥረት መጽሐፍ ምዕራፍ 3 በኋላ ትልቁ የእግዚአብሔር ፕሮግራም ሰዎችን የማዳን ነው። ይሄንን የማዳን ስራ ደግሞ እግዚአብሔር እንዲሰራ የገለጠው ነገር ጸጋ ይባላል። ይሄ ጸጋ ድነት የሚገኝበት ነው ይላል። እዚህ መካከል ጌታ ኢየሱስ ክርስቶስን በመቀበል የዳናችሁ ሁሉ እንድትድኑ ምክንያቱ እናንተ ጌታን መቀበላችሁ ሳይሆን ይሄ ጸጋ ነው። ይሄ ጸጋ ድነት የሚገኝበት ነው። ያለ እግዚአብሔር ጸጋ ድነት ሊገኝ በፍጹም አይችልም። በጸጋ ድናችኋልና ይላል። ስለዚህ የዳነው በጸጋ እንደሆነ ማወቁ ተገቢ ነው። አንዳንድ ጊዜ ለሰዎች ጌታን ስንመሰክርላቸው እኛ በጣም ቆንጆ አድርገን ማውራት ስለምንችል ወይም ጥቅስ መጥቀስ ስለምንችል ብቻ አሳምነን ቸርች ልናመጣቸው እንፈልጋለን። በእርግጥ የላከን አሳምኑልኝ ብሎ ሳይሆን ምስክሩንልኝ ብሎ ነው። እኛ ተከራካሪዎችም ሳይሆን መስካሪዎች ነን። መስካሪ ደግሞ ያየውንና የሰማውን እውነት የሚናገር ማለት ነው። ሰዎች እንዲድኑ የሚያደርጋቸው የኛ አፈቀላጤነት ሳይሆን የተገለጠው የእግዚአብሔር ጸጋ ነው። ምክንያቱም ድነት የምን ውጤት ነው? የእግዚአብሔር ጸጋ ውጤት ነው። እዚህ መካከል የዳናችሁ ሰዎች ካላችሁ ምክንያቱን አንድ በደንብ ማወቅ አለበት። እኔ እኮ ጌታን ስለተቀበልኩ በሞኝነት ስለተከተልኩት ያድናል ሲሉኝ በሞኝነት መጣሁ። ያንተ ሞኝነት አይደለም ያዳነ፣ የእግዚአብሔር ጸጋ ነው ያዳነ። እነዚህ ላይ ሐዋርያው ጳውሎስ ለቲቶ ድነት የሚገኝበት የእግዚአብሔር ጸጋ ተገልጧል። ለማን ተገለጠው ብላችሁ ስታነቡ እዚህ ጋር ይናገራል፣ ለሰዎች ሁሉ። አያችሁ፣ የእግዚአብሔር ፕሮግራም አንዳንዶች እንዲድኑ አይደለም። አሁን አንዳንድ ክርክሮችን እንሰማለን። እግዚአብሔር የሚድኑትን ኦልሬዲ ከዘመናት በፊት መርጧቸዋል። ምርጫ የተካሄደው በፊት ነው ለመዳን። አሁን እግዚአብሔር የዳናቸውን እየሰበሰበ ነው የሚል አንዳንድ ወንድሞች አሉ። እኔ አሁን እዛ ክርክር ውስጥ አልገባም። ምክንያቱም ቅድም ብያለሁ፣ እኔ ተከራከርልኝ ሳይሆን መስክርልኝ። ስለዚህ ግን አንድ ነገር ግን ሐዋርያው ጳውሎስ ሲናገር ይሄ ጸጋ የተገለጠው የእግዚአብሔር ፕሮግራም አንዳንዶችን የማዳን ሳይሆን ሰዎችን ሁሉ የማዳን ስለሆነ የእግዚአብሔር ጸጋ የተገለጠው ለማን ነው አለ? ለሰዎች ሁሉ ተገልጧል። የምስራች ይሄንን የምትሰሙ ሰዎች ሁሉ እንድትድኑ የሚያደርግ የእግዚአብሔር ጸጋ ለሁሉ ተገልጧል። ስሙኝ ወንድሞችና እህቶች፣ አሁን በዚህ ሰዓት እንዲድኑላችሁ የምትፈልጓቸው ሰዎች ቢኖሩ አሁን ይህን እየተናገርኩ ወንድሜ ቢድንልኝ፣ እህቴ ብድንልኝ፣ እናቴ ብድንልኝ፣ ያ ጓደኛዬ ያ ጠጪው እንደው ቢድንልኝ ብላችሁ እየተመኛችሁ ከሆነ አንድ ነገር የምስራች ልንገራችሁ፣ እነኚህ ሁሉ የሚድኑበት የእግዚአብሔር ጸጋ ተገልጧል። እግዚአብሔር ለአንዳንዶች ያበራው ብርሃን አይደለም። ኢየሱስ የዓለም ሁሉ መድኃኒት ነው። የአንዳንዶች መድኃኒት አይደለም ኢየሱስ። ዓለም ሁሉ እንዲድን የእግዚአብሔር ፕሮግራም ነው። ለተጨነቀው ተገልጧል። ግራ ለገባው ተገልጧል። ለደከመው ተገልጧል። ለሃይማኖተኛው ተገልጧል። እድን ይሆንን ብሎ ተራራ ለሚወጣው፣ እድን ይሆንን ብሎ ሸለቆ ለሚወርደው፣ እድን ሆን ብሎ በድንጋይ ውስጥ ለሚያልፈው፣ ምንም እያደረግክ አይደለም የምትድነው። የምትድንበት ነፃ የሆነ ስጦታ የእግዚአብሔር ጸጋ እርሱም ልጁ ኢየሱስ ክርስቶስ ለሰው ሁሉ ተገልጧል። ቆይ እግዚአብሔር ሰዎች ሁሉ እንዲድኑ ባይፈልግ ኖሮ ለሰዎች ሁሉ ይህን ጸጋ ለምን ይገልጣል? ማለት ጸጋው እኛን ለማዳን ነፃ ሆኖ መጣ እንጂ ቀላል ይመስላል እንዴ? ፕሪሺየስ እኮ እግዚአብሔር ጸጋ ውድ እኮ ነው። አንተ እኮ ነው ያዳነን ጸጋ እኮ ቀላል በጣም እኮ ውድ ነው። እኛ ጋር እኮ በነፃ የመጣው ልንገዛው ስለማንችል። አያየ ልገዛ ማትችለው ነገር የሚሰጠ በነፃ ነው። ለምሳሌ ኦክሲጅን አሁን ክፈሉ ቢባል ማግባረከው ቁጥር ሪጅስተር ማሽን የያዘው ወንድም ላጥ ላጥ ቢያደርግልህ ትኖራለህ? ኦክሲጅን ትጨርስና ትሄዳለች።
አየ ኦክሲጅን በነፃ የተሰጠ አስፈላጊ ነገር ስለአይደለ አይደለም እጅግ በጣም ለማኖር አስፈላጊ ነገር ከምግብም ከውሃም ከምንም ኦክሲጅን ነው እንዴ የማከነው ምትኖረው እኮ እኔ ወንድም በነፃ የሰጠ ነፃ ስለሆነ ገዛው ስለማች በጣም ፕሪሺየስ ስለሆነ ነው ነፃው ነው የመጣለህ መዳንም እንደዛ ነው እግዚአብሔር ሊያድን ሲፈልግ የሚያስከፍል ህይወት ስለሆነ ያንን ህይወት ደግሞ የመከፈል አቅም ስለሌለ እግዚአብሔር መዳንን በነፃ በእግዚአብሔር ጸጋ ማካኝነት ሰዎች ሁሉ እግዚአብሔር ገልጦታል አሜን ይሄን ነገር እየሰማችሁኝ ያላችሁ ወንድሞች እናቶች ልንገራችሁ ይሄንን መልእክት የምትሰሙት በእግዚአብሔር ፕሮግራም ነው እንድትሰሙ ስለፈለገ ነው ይሄን እየሰማችሁ ያላችሁ ይሄ ጸጋ ላንተም ተገልጧል ላንቺም ተገልጧል እንድትድኚ እግዚአብሔር ይፈልጋል መዳን ተራራ በመውጣት ሸለቆ በመውረድ በምንም ነገር አይደለም እንድትድኑ እግዚአብሔር ልጁ ኢየሱስ ክርስቶስ ያንን ጸጋ ሰጥቷችኋል ከተቀበላችሁት ነፃ ነው ትድኑታላችሁ አሜን መልእክቴ እሱ ግን አይደለም ይህም ጸጋ ይላል ቀጥሉ ያዳነን ጸጋ ለከስራል ጨረሰም ይቀጥላል ምን ያደርጋል ይህም ጸጋ በኃጢያት መኖርንና ዓለማዊ ምኞትን ክደን ኦኬ ይሄ ጸጋ ለመካድ ይጠቅማል አሆ ለመካድ ይጠቅማል አየ ያዳነ ጸጋ ልክ ከዳንክ በኋላ ለምትኖረው ኑሮ the day to day life ይሄ ጸጋ ይጠቅማል ጸጋው አድኖ አይደለም ጥሎ ይሄደው ጸጋው መኖር ስላለብ ምን አይነት ኑሮ ዓለማዊ ምኞትን ክደ በጽድቅና በእውነተኛ መንፈሳዊ ህይወት እንድትኖር ስለሚፈልግ የሚፈልግ የህይወት አይነት አለ እግዚአብሔር የሚፈልገው በብርሃን የሆነ ህይወት አለ እግዚአብሔር ይፈልገዋል ምን አይነት ህይወት የጽድቅና የእውነተኛ መንፈሳዊነት የሚባል ያንን ህይወት እግዚአብሔር ዝም ብለህ በል አሁን አድኛለሁ ዝም ብለህ ትኖራለህ አላለህም ያዳነህን ያንን ጸጋ አሁን ለዚህ ህይወት አመጣና በጽድቅና በእውነት እንድትኖር ይሄ ጸጋ ዓለማዊ ምኞትን እንድትክድ የተባረከው ተስፋችን ኢየሱስ ክርስቶስን በመጠባበቅ በጽድቅና በእውነት እንድትኖር ያደርጋል ጴንጤ ይሄንን ህይወት ከኬት አመጣው ጴንጤ እኛ እኮ አንችልም ይሄ የኖሩ ያሉት ኑሮ እኮ እኛ መኖር ያቀተናል እነሱ በጽድቅ ሲሎኑ እነሱ በእውነተኛ መንፈሳዊነት እግዚአብሔርን በመፍራት እግዚአብሔርን በማምለክ እንደውም ነፍሳቸውን ለዚህ ወንጌል ላሉት ነገር እስከ መስጠት ሲኖሩ ይቀኑብናል እዚህ ያሉ ሰዎች የኛ ብርታት መስሏቸው ነው የኛ ብርታት አይደለም የሚያኖረን ጸጋ አለ ምን አይነት ህይወት የጽድቅ ምን አይነት ህይወት የእውነተኛ መንፈሳዊ ልጅት ያለ በብርሃን የሆነ እግዚአብሔርን መፍራት ያለበት አገልግሎት ያለበት ኢየሱስን መውደድ ያለበት በዝሙር ያለበት የእግዚአብሔር ቃል ያለበት ኮስተር ያለ ኑሮ እንድንኖር ጸጋው ያረጋናል ያዳነን ጥሎን አልሄደም ያዳነን ያኖረናል ተቀድሼ እኖራለሁ በጽድቅ እኖራለሁ ስል ይወልህ ልምምዴን አይደለም ነግር ትናንትና ኖር ያለው እርሴን ነክሼ ነብየ ኖር ያለው አይደለም የምልህ እርሴን ምነክስበት ምክንያት የለኝም ጸጋ የሚባል ነገር አለ ኃይል የሚባል ነገር አለ መንፈስ ቅዱስ የሚባል ነገር አለ ይወልህ ቆፍጠን አርጎ የሚያኖረኝ የእግዚአብሔር ሰው አርጎ የሚያኖረኝ እሱን አልነካም አልፈልግም አይመጥነኝም የምለው ያ ጸጋ ከጀርባዬ ስላለ ነው ምንድነው እንደዚህ የሚያናግር ምንድነው ምክንያቱ ምን አግኝተ ነው የእግዚአብሔር ጸጋ የሚያኖር የእግዚአብሔር ጸጋ ጌታ መስክሬ ነው እንደዚህ ተላላችሁ ከዚህ በኋላ እጃችሁን በአፋችሁ ላይ የጫናችሁ ይሄንንም ነገር አለፍኩት ይሄንንም ነገር እንቢ ማለት ቻልኩኝ አሁንም ያገለገልኩኝ ነው አሁንም ለእግዚአብሔር የኖርኩ ነው አሁንም የምትገረሙበት ጸጋ ተገልጧል ለኢየሱስ ትኖሩለታላችሁ ይሄ ትውልድ የተለየ ትውልድ ነው ይሄ ትውልድ የተለየ ትውልድ ነው እግዚአብሔር በዘመን ሁሉ ይረዳችኋል የእግዚአብሔር አቅም የናንተ አቅም ነው የእግዚአብሔር ችሎታ የናንተ ችሎታ ነው የእግዚአብሔር ችሎታ የናንተ ነው ያውም ደግሞ ሚያኖረን እንደ ጠባቂ ነው አለ ተጠባባቂዎች ነን ጭራሽ ምድርን ተስፋ ያረግን አቋ አይደለም ጭራሽ የምንኖረው ይላል የሚመጣውን እየጠበቅን ነው ኢቭን እዚህ ያሉ ሰዎች እንቁልልጭ አይሉንም ራሱ የሚበልጣውን እየጠበቅነው ነው ያለነው ተስፋችን ይሏል ሃሌሉያ ተስፋ ያደረግነው ይመጣል ያለው እሱን በዚህ ምድር ስንኖር እርሱን ቆፍጠን ብለን ነው መንጠብቀው ቆፍጠን ብለን ነው መንጠብቀው በጽድቅ ነው ተዝረክርከል አይደለም ተልመጠመጠን አይደለም አለማጨለማ ይሄድ ቆፍጠን ብለን የምንጠብቀው ጸጋ ተገልጧል የምስራች ተገልጧል ስሙኝም አይገርምም
ቀላል ነው ሚሴጁ ያዳናችሁ ጸጋ እንደ ተገለጠው ለመዳናችሁ ያው ያዳናችሁ ጸጋ ለመኖራችሁም ተገልጦላችኋል ስትጠብቁ መጠበቅ አድካሚ ነው መጠበቅ ተስፋን ማድረግ ነው ይመጣል አይመጣም እነ ጳውሎስ እኮ ይመጣል በሚል ተስፋን የሞቱት በኔ ዘመን ይመጣል ብሎ ነው ጳውሎስ ባይዘው የሚያምነው በኔ ዘመን ይመጣል እንነጣቃለን ሲል እኮ እንሄዳለንኛ ማ በህይወት ያለን ሲጠብቅ በሱ ዘመን እንደሚመጣ ይሄንን ኮንፊደንስ አንተ ማን ሰጠህ ብትለው ጳውሎስ ይነግራል ጻጋው ይላል ለምን ስትጠብቅ መጠበቅ ያደክም የለ መጠበቅ ያታክት የለ መጠበቅ ተስፋ አስቆርጥ የለ ምንም ተስፋ ቢሆንም ያ ነገር እየጠበቅ እንዳትደክም እየጠበቅ ተስፋ እንዳትቆርጥ እየጠበቅ ወደ ኋላ እንዳትሄድ ያ ጻጋ ስትጠብቅ ራሱ ያጠባብቃል ባጭራ ማርኛ ኮለዚ ነው ጸጋው ራሱ አብሮ ያጠባብቃል ስደክም ይመጣል እኮ ይላል አባ ደከመስ ይመጣል እኮ ያ ጸጋ ያዳነ ያኖርሃል የሚያኖር ያጠባብቃል የእግዚአብሔር ጸጋ ተገልጧል አሜን እንሻገራለን ኢየሱስን ይዘን ማነው ሚቋቋም ገናናብባለን ስሙኝ አጠገባቸዋል ሰው ነገር ብቻን አይደለም በሉት በፍጹም እግዚአብሔር በፍጹም ብቻን ጠብቅ ብቻን ኑር አላለህም እንድትድን አንተ ያዋጣው ነገር ቆይ እናንተ እንድትድኑ እስቲ ምን አዋጣችሁ እስቲ ወጣችሁ ተራራ እስቲ የሆነ ድንጋይ ውስጥ ለፈዋልን ለመዳናችሁ እንድትድኑ ትልቁን ሜጀር ነገር የተጫወተው የናንተ ሙኝነት ነው እኔ በሙኝነት ጌታን ተቀበይ አይደለም ያንቺ ሙኝነት አይደለም ሙኝነት ጥሩ ነው ግን ያንቺ ሙኝነት አይደለም ያዳነሽ የተገለጠው የእግዚአብሔር ጸጋ ነው ለምን መሰለሽ ስማርት የሆኑ ሰዎች አሉ በደም ማገናዘብ የሚችሉ ማለት የሆነ ነገር ስትነግራቸው በመስራቅ ብቻ አይደለም ያዩት በምዕራብም ያዩታል በደቡብም በሰሜን ማየት ያ ዊዝደም ያላቸው መደመር የሚቀነስ የሚችሉ ሰዎች በጣም በመድራዊ ነገር በጣም ቶፕ ደረጃ ላይ የደረሱት ለምን አልዳኑም እንደው ይወላችሁ ስሙኝ ወንድሞቼ እናቶቼ እነሱ ለምን አልዳኑም ተነግሯቸው አል ወንጌሉ ለምንድነው ለነሱ ሞኝነት የሆነባቸው አንተ ፌቨርሊ የእግዚአብሔርን ጸጋ መቀበል ቻልክ ለዚህ ነው አንዳንዴ ስለ ጸጋው ስታወራ አታብራራም ራሱ አሁን እንደኔ አማርኛ ያጥራል ስለ ረዳ የእግዚአብሔር ጸጋ ስትናገር አማርኛ ነው የሚያጥራ እንዴት ዳንኩ እንዴት ይዘላለም ይወት አገኘ እንዴት በለሰጠይቅ ሪዛልቱ ምታወጣ አንድና አንድ ነገር የእግዚአብሔር ጸጋ ድናችኋል አሜን ምክንያቱም የእግዚአብሔር ጸጋ ረዳችሁ ለጌታ ትኖራላችሁ ምክንያቱም የእግዚአብሔር ጸጋ ተገልጧል ያንን መሲ ያንን ጌታ ያን የታረደውን በግ ያንን የይሁዳ አንበሳ ዳግም ተመልሶ እስኪመጣ ትጠባበቃላችሁ ግን ብቻችሁን አይደለም አብሯችሁ የሚያጠባብቅ የእግዚአብሔር ጸጋ ተገልጧል አሜን ይሄንን ጸጋ ዕብራውያን መዝሙር 4 ላይ መቀበል ትችላላችሁ ይገርመኛል ቃሉ በሚያስፈልገን ጊዜ ሁሉ የሚረዳንን ጸጋ እንድናገኝ በእምነት ወደ ጸጋው ዙፋን እንቅረብ እንድን የኔ ድርሻ መቅረብ ድርሻችን ራሱ እኮ በጣም ነው አይገናኝ ማለት የኛ ድርሻ አንተ ድርሻ ምንድነው መቅረብ ቅረብ ነው የተባልከው ጸጋ ትፈልጋለህ አዎ ቅረብ ከዛስ ትቀበላለህ አሜን ጸጋ መቀበል ትችላለህ አሁን በዚህ ኑሮ ወለተኛ መንፈሳን በመንፈሳዊ ወጥ በጽድቅ እግዚአብሔርን በመፍራት መሲሁን በመጠበቅ ይወጡት የደከማችሁ ያቃታችሁ ለሱ መኖር ያቃታችሁ ሰዎች በእውነት ነው መላችሁ ከቀረባችሁ ዛሬ ጸጋው ይሰጣችሁ አሜን እስቲ አሜን አጠገባችሁ ያለው ሰው ንገሩት የእግዚአብሔር ጸጋ የተገለጠ ስለሆነ በሉልኝ ተቀበለ መውጣት ብቻ በሉት ከክብር ወደ ክብር እንሻገራለን ኢየሱስን ይዘን ማነው ሚቋቋመን ገናናብባለን ገና ፍጥረት ይጠብቀን የለ እንዴ ገና ትገለጣላችሁ ገና ለትውልድ ይወል አንተ ምስኪን ሰው አረ በፍጹም ምስኪን ሰው አይደለም አንተ እንደውም ለምስኪኑ ደራሽ ነህ እግዚአብሔር አምላክ እንደውም ዛሬ ማታ ከዚህ ቤት በጸጋው አማካኝነት ቀብቶ ያወጣሃል አረ እንደሌላ ሰው ሆነ ነው የምትለወጠው ምክንያቱም የእግዚአብሔር ጸጋ ኢየሱስ እርሱ ተገልጧል